ያው ነጋና ጣባይ እንግዲህ ዞረን ተዟዙረን ታች ከተፋል ማጣውላችሁ አዳምጡ። አንደኛ ዓለም ሁለተኛ ዓለም ሶስተኛ ዓለም ተባብሎ ሀገራትና አጉራቴ ደረጃ መድብ ወጣላቴ ዓለም እስገሩ ኩል ፈጥሮ እኛ ግን መደመር ማባዛት ማካፈልና ማከፋፈል ከዳብሎስ ተማር አደለም ተወሰው ዘርተው ተው ተው ጠባችን ይከ ተይዋኔ ተይ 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 በፍቅር ነው ተው አዳም ዘርተው ተው ተው ሰላም ይወንተው ይሳቅም ተው ዝማልም ተው አርባቅም ተው አክራርም ተው አሽከርካርም ተው እዝም ተው አጭበርባርም ተው ግመልም ተው አምባሳም ተው ንስርም ተው ድራገንም ተው ወንድም ከወንድም እረፍ ጎርበትም ብንተሳሳብ በቅናት ይቻላል። ክቡ ፍርድ ቤት፣ የተከበሩ ዳኛ፣ ስፈስ ባይ ባፈስኩኝ ወጥሮ ሽቴ ባፈኩ ታዲያ ምናትፍቼ ሚከሱኝ ወንድም እንዲያነት ያባዘ የተጠናው ተው እኛ መሃል ካለም በአገር ሽማግሌ አውጫጭኝ ይማከር ይገሰጥ ይረገም ምቀኝነት ተዳቅሎ አመት አርግዞ ቅጥፈታምቶ ማጠላት ወልዶ ክፋት የምረት አልባልታ ጭሮ ወሬ ለኩሶ ነገር አንድዶ ወዳጅ ከወዳጅ የሚያፋጭ በትዳር መሃል ጥልቅ ብሎ እንደ ኡርጎ ዝንባልና ሚስት የሚያጋጭ ለግል ጥቅሞ ስል ጥቅማኛ አገር ከአገር ወገን ከወገን ባሉ ባልታ ደም የሚያራጭ እንዲህ አይነት ያጦ ከብረ ጭራቅ ከኛ ሁሉ ከምድረ ገጽ ይራቅ ጭራቅ Socialism, racism, antagonism, illuminism, imperialism, cannibalism, jolly-jackism, dictatorism. Mending on the swag, women the salamism, benanteism, oism, andalism, anipasm, especialism. Especialism! Yes, Andy. Hi, Anchialem. አይማላም መቼም አንቺ ቆና አዘነብሽ ቢኒዳን እንቀጥል ምራፍ ዘራፍ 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 ለለውጥ በተጉ በሰው ቤት ደጃፍ ማነው ሎገን ያዘዘው ጅራፍ ዘራፍ ዘራፍ ሀገረን እያለች ሉሲ አዳም የልጅ ልጅ ወንጭፍ አንስታለች ዘራፍ ዘራፍ ተኮሰታተረ ተቆጣ ስሜቴ አመመኝ መሟስቃዩ አየቴ ዘራፍ ዘራፍ አብልቶ በሸኘ ተቀብሎ ከደጅ የነሱን እንግዳ ስለምን ወንድሜ በሱ አገር ይፈረጅ በስቃይ ይጎዳ ዘራፍ ዘራፍ የሳምሶንን ጸጉር ቀጥዬ የሙሴን በትር ተቀብዬ በኤልያስ ሰረገላ ዱቅ ብዬ አስፈላጊው አሰናድቻለው ጦብያ ዘራፍ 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 መባርቶ ያቃል በበቱ ደጃፍ ተይ አንተም ተው አንቺም ተይ አንተም ተው። Alright my people, hope you liked the last song. Video kete mechachu Facebook page achi live made like marach lalachu ndiyashinuf. Let's move on to the next song. Yemikattelaw muzika ya anta ya tariku 80 shalle wochi alba susi wochi lello sus malakno wore malakno wore hamit
So actually ብዙ ይሄኛው ሬጌ ነው አይደል? አዎ ሬጌ ነው። ድሬ ሌላቸው ሰዎች ሬጌ ከብዳቸዋል ይባላል። አይ ችግር የለም። ያኔ እኔ ድሬ ስላለኝ ድሬ ጎኔ ስለሆነች ድሬዳ አስፈልገኝም ብዬ ነው። አይ ግን ገራሚ አርገ ሰርተዋል ማለት ነው። ትንሽ የገረመኝ ነገር ብዙ ሰዎች ወሬ ያለበት ወሬ በቃኝ ወሬ ምናምን ያሉ ሰው አንተ ደግሞ ወሬ ያወራው ነበር ወረኛ ነበርኩ ለምሳሌ ምን የሆነት ነው ወይስ just ለዘፈን ብለን ይጻፍ ሙዚቃው የሆነ ሰውን ትስልና ነው የምጽፈው ምንም ነገር የሆነ ነገር ነው ማለት የሚያኗኑር ሰው ያስፈልጋል እኛ ከእንስሳ ጋር ብንኖር የሰው ልጅ በመድር ቢያልቀና ከእንስሳ ጋር እኔ ብኖር ለእንስሳ ልዘፍንም እንስሳኛ አልችልም እንስሳኛ ቋንቋ አልችልም ስለዚህ አኗኗሪ ሰው ያስፈልጋል ያ ሰው ነው በመና የሚፈጥርልን ነገር ምሰራው ስለዚህ የሆነ ምስለው ወይም ደግሞ ቀደም እንዳለ ቢኒያም ሞዴልም ተረጎ ሰው አለ ያን ሰው ገጸባሪውም ሰጠው ሰው የሌላ ሰዎችን ካራክተር ይወሰድ ይሳ እና ወጪ አልባ ሱሴ ደግሞ በጣም ጋዴም ሱስ ነው ምናልባት ራሴ ዝም ብያሰብኩትና ሰው የሆነ ቢራ ቢኖረው ይጣጣል ባይኖረው አይጣጣም እንድ ሰው ሌላ መዝናኛዎችን ቢኖረው ያደርጋል ባይኖረው አያደርግም ሱስ ግን ኖረም አልኖረም ኮንስታንት ሁሉ ጊዜ ዴይ ቱ ዴይ ታደርጋለ ስታደርግ ደግሞ ስለራስ መኖር ተተውና ስለ ሰው መኖር ስትጀምር ራስን ትረሳዋል እና በጣም ጋዴም ሱስ ነው እና መቼ ጀመርኩና ሱስ የሆነብኝ ጣፍጦኝ ከሱ ጎራ ጭራሽ ከተተኝላ እና በጣም መጣለው ኦ ኖ ኖ ኖ ተሳስቻለሁ ሰው ነኝና አጥፍቻለሁ በመላሴ ሰው አጥቻለሁ ኦ በቃ በቃ ይላል እና ካየው ቡና ቤት ሜዳል ይቀል ስለ ሱስ ወሬ ያማል ጋራጅ ውስጥ ሄዳል ቢሮ ውስጥ ሄዳል ቢሮ ውስጥ በር እስኪ ዘጋበት ድረስ እያለ መጨረሻ ግን ያ ሰውዬ ከከተማ ነው የሚወጣው ከሀገር ከሰፈር ይወጣል ይሰደድ ከማበራይ አንዋኗር ዘይቤ ይወጣል በቃ ምክንያቱም አውሬኛ የተላበሰ ነው ከሰው ጋር የሚያኖረው ባህሪ የለውም ማለት ነው ያ ሰው ስለዚህ ሞዴል ያደረኩት ሰው አለ መታሰቢያነቱ ብዬ ምለው ሰው አለ ሀሜትን ወይም ደግሞ ወሬን ምናልባት ከኔ በፊት ድምጻዬ ጆኒ ራጋ ገልጾታል ሹ ኬን ቱ ሴን ሹ ኬን ቱ ያለ ገልጾታል ግን አገላለጹን አማርኛውን እየቀየርኳት ወጪ አልባ ሱሴ ስል ለራሴን ያረኩት ጆኒ ለሚሉት ሰዎች ነው ያለው እኔ ግን ራሴ ነኝ ይያልኩ ነው ስለዚህ ብዙ ጊዜ ይከብዳል እከሊን ተላበስልኝ ገጽባሪውና አንተን እየሰደብኩ ልስፈን ፍቀድልኝ ብትለው ፍቃደኛ መሆን ሳይኖርል ራስ ዘፈን አሁን ሙቪ ከሆነ የሌላ ሰው ካራክተሮች ደመጫውት ቀላል ነው ማለት because everybody in the zanam yarego zefen kohone gin ante tisman silone mitzefno kebad no ya likene kebad no gin tekelesh miki gin betam baarif anten argen yisaraw yone bota lay endum actually hullum bota lay sewoch yedebedebu neber yone betam bayze demu malatno real demu makeup lissara beunet no mele makeup lissara qalam tagasto yemata yalle baagatami liju ታርነ ሚመታኝ ቦታ የለም ሲመታኝ ልጅቷን ማጣላው ልጅ ማለት ነው ያገኘኝና የሌለ ሪቬንጅ ነው አሜሪካን እንግሊዝኛ ያያየ ነው እንግዲህ ሪቬንጅ በቃ አማርኛ ተውኩኝ እና በቃ እዛ ጋር ሚመታኝ ምት መሬት ላይ ነው የሚጥለኝ ስፓልት ላይ ነበርና ይሄ ጣቴ ይቆረጣል ሲቆረጥ አንድ ጓደኛ ይመጣል ጋራጅ ውስጥ ያለ ልጅ አክቹሊ እንትን አይቻለሁ ብሉ እንትን ያስ እዚህ ጋር ጠቁራናታል ክሊፑ ልብ ብለቃየ ስልክ ስደውል ትታያለች እጄ ላይ እንደዚህ ስትራሱ የሆነ እንትን ያሳ እና ጓደኛ ምን ያረጋል ጋራጅ ውስጥ ያለው ልጅ መስቀለኛዋን መፍቻ ይዞ የሚሮጠው ልጅ በጣም ተናዶብኛል ማለት ነው በእውነት ስራ አስፈትቻለሁ ደሜን እየጨመቀ ሪል ይያለ የምንድን ነው በሜክ በፎርጅሪ ምን ሰራው ብሎ እየጨመቀ ነው እቺ ጣቴ 3 ቀን መርፌ ነበረች ደማታ ማለት ነው ናደ ሲል ነበር አራይት የከነሱ ጋር ያለን ቆይታ ይከተላል I can't wait for you to see this video go ahead enjoy it.
ከቻልኩኝ እኔ ደግሞ ከንቱ ነኝ። ይህን ያህል መጥፎ ነበርኩኝ። ምን ማለት ነው? ምን አይነት ጨለማ ቀኑ መሸም ደጎሬ ሳልሰማ ነግቶም እዚያው የትናንቱ ቦታ ወጪ አልባው ሱሴ ጋር ሄዳለው ለሜታ። ኖ ኖ ኖ ኖ እሳስቻለሁ ሰው ነኝና ስቻለሁ በምላሴ ሰዋት ቻለሁ። ሸከማችን በቃ በቃ ና ና ና ና ና ና ና ስቻለሁ ሰው ነኝና ስቻለሁ በምላሴ ሰዋት ቻለሁ። ኦ ና ና ና ና አይለንደኝ ሸከማችን በቃ በቃ ና ና ና ና ና ና ና ፍቻለሁ ፍቻለሁ